እኔ አንስቻለሁ እኮ ኦሮሞ የራሱን ሰው አይወድም ሌላ ሰው ሲያገኝ ነው የሚያሽቃብጠው አላልኳችሁም እንዲ አስቀድሜ እና ደሳለኝ ሄዶ ከአዳነች ጋር ፎቶ ስለተነሳና ስላልተነሳው ባለ ጊዜነትን የሚከለክለኝ ነገር የለም እኔ ባለ ጊዜ ነኝ ጊዜው የኢትዮጵያዊ ስለሆነ እኔ ባለ ጊዜ ነኝ አሁን ጊዜው የዘረኞች አይደለም ዘረኞች እየጠበበባቸው የመጣ ጊዜ ነው አሁን የኢትዮጵያኖች ጊዜ ነው አዎ ባለ ጊዜ ነኝ እኔ ባለ ጊዜ ነኝ ኢትዮጵያ ምክንያቱም ዘረኛ ኦሮሞ ይጠላኛል ዘረኛ አማራ ይጠላኛል ዘረኛ ትግሬ ይጠራኛል ዘረኛ የሆነ ቦታ ላይ ያለ በሙሉ ከኔ ጋር አይስማማም ስለዚህ ጊዜው የኢትዮጵያዊ ስለሆነ አዎ ባለ ጊዜ ነኝ ኢትዮጵያዊ የሆነ ሰው ሁሉ አሁን ጊዜው እሱ ነው ዘረኞች ቀለበት ውስጥ ገብተዋል አሁን መግቢያ መውጫ አጥተዋል ያሉት በፌስቡክ ላይ ነው የሚያለክሱት እንጂ መሬት ላይ የሉም ስለዚህ ጊዜው የታገለው የኢትዮጵያኖችን ጊዜ ለማምጣት እንጂ የመንደርተኞችን ጊዜ ለማምጣት አይደለም የትግሬ መንደርተኛን አጥፍተን የኦሮሞ መንደርተኛ እንዲነክስ አይደለም እኛ እንዲነክስ የምንታገለው ዶክተር አብይ ፓርላማ ላይ ገብቶ መጀመሪያ የነገረንን ኢትዮጵያዊ እሷ ኢትዮጵያዊ ኡነት ሆና ማየት ነው የኛ ጊዜና ጊዜያችን ያኔ ነው ይሄ ነው ኢትዮጵያዊነት ነው ለማንኛውም እነ ተራ ወይ ሀዋተናን ብለው ቢታገሉ ምን ችግር እኔ ሰው ራሱን ደብቆ ሲታገል እኮ ነው የሚገርመኝ እኔ ኦኔግ መሆን ካመንኩበት ልንገራችሁ ኦኔግ ነኝ ብዬ ነው የምታገለው ምን ስር ከተተኝ አሁን ችግሩ ምንድነው መሰላችሁ ጠቅላይ ሚኒስቴሩ ለብዙዎች በሽታ ሆኗል ኢትዮጵያ በአንድራ ስር ተቀብረው ኢትዮጵያ ኢትዮጵያ ሲሉ እሱ ሰቀላት ኢትዮጵያን እነሱ በማይደርሱባት ደረጃ እነሱ ተራገፉ ዘረኝነትን ሲያራግቡ የነበሩ ለዘራቸው ምንም ሳይሰሩ በዘር እንደሚነግዱ ገልጦ ራቁት አስቀራቸው ስለዚህ ጠቅላይ ሚኒስቴሩ ነጠረባቸው ምን ያአድርጉ ሰውየው ለሁሉም ችግር ነው የሆነው አሁን ትግራይ ክልል ላይ ለተካሄደው ጦርነት ኢሳያስ ቢገባ እነ እየየ ተራ ምን አስለቀሳቸው የኢትዮጵያ ብሔራዊ ጥቅም ተደፈረ ሊሉን ነው ትናንት እኮ! ግንቦት ሰባትንና ኦኔ እዛ አስቀምጠው ሰራዊቱን በዛ ተዋጉ ብላችሁ ኤርትራ ስታስቀምጡ ኤርትራ አስቀምጣችሁ ስትረዱ የነበራችሁን ኤርሚያስ ለገሰና ሀብታሙ አያሌ ያኔ ማንን ለመውጋት ነበረ ኢትዮጵያን ብሔራዊ ጥቅም አሳልፎ በመስጠት ብላችሁ የምትከሱት በምን ሞራለሁ ለእናንተ ሲሆን ኤርትራ ኢትዮጵያን ለመውጋት እንድታስወጋችሁ እናንተን ቀለብ እየቀለበች አስመራ አስቀምጣ ስታሰለጥን ኤርትራ ሉዓላዊ አገራችንን ልታስደፍር እንደሆነ አታቁም ነበረ ዛሬ ግን አገር ልትፈርስብን ጁንታውን ስለተባበሩን ብሔራዊ ጥቅማችንን ነኩ በአጣሪ ኮሚቴ ይጣራ ብሎ ማልቀስ ጁንታ ከመሆን በስተቀር እውነተኛ ኢትዮጵያን የምትወዱ ከሆነ እኮ ትናንት ግንቦት ሰባትና ኦኔግ አስመራ ቁጭ ብሎ እዛ ሄዳችሁ የኢሳያስ አፈወርቂን ቂጥና እግር ስትልሱ የነበረ እንዴት ያኔ አልታረቅንም ያኔ ጦርነት ላይ ነበር ያኔ እንኳን እዛ ገብታችሁ ስታለቀልቁ እንቃወማችሁ ነበር እኮ እኔ ይቃወም ነበረ ከአስመራ የሚመጣ ነፃነት አልፈልግም ምክናቱም ኤርትራ ከኢትዮጵያ ጋር ጦርነት ውስጥ ነች ሀገሬን መከላከያ ሰራዊት እየወጋ ያለው ጠላት ጋ ሄዶ ኢትዮጵያን ነፃ የሚያወጣ ነፃ ውጪ የኢትዮጵያን ብሔራዊ ጥቅም እንደ መልፈን ነው የምቆጥሮ ብዬ ተናግር ያለው ኔ ግንቦት ሰባትን አላማውንና ወያኔን ለመጣል ብደግፍም አስመራ ላይ ሆኖ ግን እኔን ነፃ የሚያወጣኝ ኦነግምሁን ግንቦት ሰባት አገር ክደት ነው ብዬተናግር ያለው በወቅቱ ያኔ ግን ዛሬ አስመራ ኤርትራ መቀሌ ገባች ብላችሁ እምባ የምታነቡት አስመሳዮች እናንተ ግን አስመራ ድረስ ገንዘብ እያዋጣችሁ ግንቦት ሰባት ከዛ ታግሎ ኢትዮጵያ ነጻ ያውጣ ብላችሁ ስትሻፍዱ አልነበረም ሳያሳፎ ርኪ ጋር አብታሙ አያሌና ኤርኒያስ ለገሰ ኢሳያስ አፈወርቂ ባይኖር ኖሮ የት እንገባ ነበር ኢሳያስ ጀግና ነው የራሱን ብሔራዊ ጥቅም አሳልፎ ለነጮች የማይሰጥ ነው ብላችሁ በየመድረኩ ስታወሩ ሾርት ሚሞሪ ያለን ይመስላችኋል እንዴ የኔ ሚሞሪ ልንገራችሁ በውሸት ትምህርት አልተቦላም ንጹ ወረቀት ናት ሰው የተናገረውን ጽፎ የሚያስቀምጭ ነው ያለኝ የረሳው መሰላችሁ ኢሳያስ አፈወርቂን እያመሰገናችሁ እያሞገሳችሁ ለነጭ ያልተንበረከከ የአገሩም ቤራዊ ጥቅም ለውጭ ነጮች አሳልፎ የማይሰጥ ጀግና መሪ ነው ብላችሁ መለስን እያንቋሸሻችሁ እሳያስን አፈወርቅን ስታደንቁ አልነበረም ዛሬ ነው ዲሞክራቲክ ያልሆነ መሪ መሆኑን ጁንተውን ቢረዳን ቢሆኖ እንኳን ቢረዳን ገብቶ እንኳን ቢረዳን ሀገራችን መከላከያ ሰራዊት በተመታ ሰዓት ማንኛውም ወዳጅ ጎረቤት እርዳታ ትሰጣለች ለየትኛውም አገር አገሪቷ ማዕከላዊ መንግስት መፍረስና የእርስ በርስ ጦርነት ሊያመጣ ስጋት ከሆነ ጎረቤት አገር ወዳጅ ከሆነች ሰራዊት ሰርታ አገር ታረጋጋለች እኛ ኮ ሱዳን ገብተን ሩዋንዳ ሄደን ቡሩንዲ ሄደን ሱማሌ ሄደን ሰራዊት የምናረጋጋው ሀገሪቷ ማዕከላዊ መንግስቱ ፈርሶ የእርስ በርስ ጦርነት እንዳይከን ነው ኢሳያስ አፈወርቂም ኢትዮጵያ ሊፈርሱ ያሉትን ጁንታዎች እስከምንረጋጋ ጥሩ ጎረቤት ወዳጃችን ስለሆነ አሁን ታርቀናል ሰላም ነን ነው ጣሊያን እኮ የአባይ ግድብን እየሰራችልን ነው አሁን ኢሳያስ በድንበር ጉዳይ በፖለቲከኞች ደባ ተዋቅተናል ትናንትና በአብቹ እርቅ ወረደ ወርዶ አዲስ አበባ ገብቶ እሱ ብያ ተብሎ ምሌነ ማደራሽ ተሳስመል ስለዚህ ኢሳያስ ወወርቂ ኢትዮጵያ ስትፈርስ ቆሚያ ብሎ ጁንታውን ለመደምሰስ ቢያግዘ ምን ነውር ሰራ? ነውሩ ትናንት ነበረ ጦር እየተማዘዝን በነበረ ጊዜ ግንቦት ሰባትና ኦኔ እየመሸገ እያበላ ኢትዮጵያ እንዲወጋ ስታደርጉ የነበራችሁ ጁንታዎች እናንተ ነበራችሁ ባንዳዎች እናንተ እናንተ በዛ ጊዜ ያልተሰደባችሁ ዛሬ ኢሳያስ ፈወርቂ ኢትዮጵያን በመርዳቱ ወንጀለው እናንተ ኢትዮጵያን እዛ ተቀምጣችሁ ከጠላቶቻችን ትናንት ጠላታችን ነበረ ኢሳያስ አፈሙዝ ደቅኖብን ነው ያለው አፈሙዝ ደቅኖብን ባለ ስርዓት ውስጥ ሄዳችሁ ኢትዮጵያን ለመውጋዝ ስትሰሩ አልነበረም እንዴ እምንረሳ ይመስላችኋል እንዴ እናንተ እናንተ ስለ ሆድ እንጂ ስለ ጭንቅላት አታስቡም እኛ በጭንቅላት ግን ሴፍ ያደረግነውን ዛሬ ሀያ ዓመት የተናገርከውን ዛሬ እናስታውሳለን የምንረሳ እየመሰላችሁ ነው እንዴ የኢትዮጵያ ህዝብ ላጥባጥቤ የምትጫወቱት አጣሪ ይግባ ነገ አማራ ክልል ነው ይላሉ አማራ ላይ ነው የሚደፈደፈው እችኛዋን ወደ አማራ ልጥፍ አማራው ከነሱ ጋር እንዲጮ አጣሪ ግባ ብሎ አማራው እንዲጮ ልጥፍ ለማረግ ወደ አማራ ነው የሚያስታክኳት ሁሉንም ነገር ለአማራ ሚንሻ አማራ ሚኒሻ ላይ ለማ አማራ መጥሮ አድማ በታኝ ላይ ሊያሳብቡ ነው ዛሬ አጣሪ ካልገባ ብላችሁ ካልጫዋችሁ ነጌ አቤተ ቤት አቤተ ቤት አቤተ ቤት የአማራ አዛኝ ለአማራ ሚኒሻ አዛኝ ወደ አማራ ስለለጠፈ ብለች አዛኝ አስመሳይ ጁንታው የጁንታውን ለቅሶ ነው ምናስተጋባው አትሉ ኢሳያስ በሌጋል ገብቶ ቢያግዘንስ አገር እየፈረሰች ባለች በሰዓት ሰራዊት ቢሰጠንስ ሰራዊታችን ተመቷል የሀገር መከላከያ አቅማችን ተመቷል መሳራ ተነጥቀናል አገር ሲፈርስ ጎረቤት አገር ወዳጅ አገር ሰውን ታግዛለች እነ ራሻ እነ ፈረንሳይ እነ ቻይና ብዙ አገሮች እኮ በድብቅ ለዚህ ጦርነት አብይን መሳራ ረርተዋል እኮ አልተናገሩም እንጂ ኢሳያ ፎርግስ ጦር አስገብቶ ቢረዳን በዚህ ሰዓት ወንጀል ነው አገራችን ስትፈርስ ገብቶ አጣራ ይደረግ አጣሪ ኮሚቴ ይግባልን አጣሪ ኮሚቴ ይገባልል አንተ ጁንታ ይግባብህን ነው እንዴ ምንድን ነው የሚያጣራ በቃ ደባተ መቃብር ተገብቷል አሁን ሰላም ነው አለቀ ጨዋታ ገይ በማበር ኢሳያስ ረዳን አረዳን ቢረዳን መልካም ነበር እንደውም ምክራቱም የሀገር መከላከያ ሰራዊት ተመቶ ብራል ተቀምጠናል ማዕከላዊ መንግስቱ ሊፈርስ ነው ስለዚህ እንዲፈርስ ዝም ብሎ ማየት ነበረበት ጥሩ ጎረቤት እኮ ለዚህ ቀን ነው የሚሆነው ጥሩ ወዳይ ጎረቤት ዲፕሎማሲ የሚኖር እኮ ማዕከላዊ መንግስት አደጋ ሲደርስበት ጦር መሳሪያ ገንዘብ እንዲረዳ ነው ትብብር ምሰራው ከጎረቤት ሀገሮችና አለም አቀፉ ጉዳይ ላይ ምንሰራ ወንጀል እናንተ ኤርትራ ሄዳችሁ ተወሽቃችሁ ኢትዮጵያን ለመውጋት ኤርትራ ጋር ሳንጣረቅ በጦርነት በምንፈላለግስበት ሰዓት ወንጀል አልነበረም የዛ ጊዜ የዛ ጊዜ ኢሳያስ አፈወርቂ ዲሞክራሲ ስለሚያቅ ነው እዛ ገብታችሁ ወታደር ስታሰለጥኑ የነበረ ኦነግና ግንቦት ሰባት አንተ ወዳም ቀርበታ አንተ የግንቦት ሰባት ገንዘብ አሰባሳብ ያለበርክም ኢትዮጵያን ለማዳን እግዚአብሔር ግንቦት ሰባትንና እሳትን ፈጠረ ብለ ስታንቧርቅ የነበርከው ቀርበታው ለነገሩ ቀርበታ ሆድ እንጂ ጭንቅላት የለው አይሰማኝ እኔ ዝም ብዬ ነው ምጮ እኔ እኮ ነገሮችን በሙሉ ወስዶ ከአማራ ጋር የሚያገናኘው ነው የሚገርመኝ አማራ በቃ ለሁሉም ነጋዴነው የሆነው በቃ አማራ አማራ ብሮ ለጠራለት ሁሉ አምኖሆኖ አብሮ የሚጓዘው አማራ ራሱን ሆኖ መሄድ አይችልም ትናንት እኮ የአማራን ወጣት ግፋ በለው ውረድ በለው ብላችሁ ግንቦት ሰባት ወደ አስመራ ልካችሁ ስታስገድሉ የነበራችሁ እናንተ ነበራችሁ ኢሳያስ አፈወርቂ ጋር ሆናችሁ ዛሬ ደግሞ ኢሳይያስ አፈወርቂ የኢትዮጵያ ጥላት ሆኖ የኢትዮጵያን ብሔራዊ ጥቅም ጎድቶ ስለዚህ የሚያጣራ ገለልተኛ አካል ካልገባ የአማራ ክልል ላይ ነው የሚደፈደፈው ነጌ ወስዶ ከአማራ ጋር ያገራኛል ይደፍደፍ ግድ ይደፍደፍ ይሄንን የሚታለል አማራ እንደው ጡንጦ የሚጠባ አማራ አለ እንዴ እንዲህ ስላልከው እንዲህ ስላላችሁት እናንተን የሚሰማ የትናንትናውን አያስታውስም አንተ አስመራ ድረስ አማራን ወጣት የገፋ ግፋ በለው ውረድ በለው ብላችሁ እዛ ስታስረሽኑና ስታስገድሉና የኢሳያ ሰፈወርቂ መንገድ ስራና ፍየል ስታስጠብቆ የነበራችሁ ጊዜ ኢሳያስ ከኛ ጋር ወዳጅ ነበረ ያኔ ብሔራዊ ጥቅሙን አላስደፈራችሁም የኢትዮጵያን ሉአላዊነት አልለካችሁም ለእናንተ ሲሆን ኢሳያ ሰፈወርቂ መልአክ ነው ዲሞክራሲ ነው በጣም ጠንካራ መሪ ነው እናንተን የሚመታ አስተሳሰብ ሲመጣ ግን ለኢትዮጵያ ጠላት ነው

ኢሳያስ አፈወርቂ እኮ በሁመራ በኩል ወንድሞቼን አቶ ብሎ ታንኩን አስጠግቷል እኮ ኤርትራና ኢትዮጵያ የባድሜን ነገር ቁርሾን ፈቶ ከታረቁ ጠንካራ ወዳጃሞች ጦር በጋራ የሚያዘምቱ ሉአላዊነታቸውን በጋራ የሚያስጠብቁ ወንድማማች ልዩ የሆኑ ከአፍሪካ ውስጥ ልዩ የሆኑ አንድ ባህልና ትናንት ወንድም አቶነን አንድ ላይ ስንኖር የነበረ ከኛ የወጡ ወንድሞቻችን ናቸው መልካም ጉንኝነታችን ከዚህ በላይ ከተረከረ የኢትዮጵያና የአስመራ የኤርትራ ወታደር በአንድ እዚ ስርን ሁሉ ሊጠሩ ይችላሉ እንደ እንደ ተባበሩት ኤርትራ አይቶ ግንባር አንድ ግንባር ፈጥሮ በአንድ እዚ ስር ሁሉ ሊመሩ ይችላሉ ምክራቱም ታሪካዊ ወዳጆቻችን ናቸው አስመራ ኤርትራኖች ኢትዮጵያኖች ናቸው ኢትዮጵያ ለአደጋ ስትፈርስ እኮ ኤርትራ ትጎዳለች ምክራቱም መልካም ጎረቤት ኢትዮጵያ መኖር አለባት ከማንም በላይ ከብዙ ነገር ጋር ኢትዮጵያና ኤርትራ የሚያገናኛቸው ብዙ እሴቶች አሉ ስለዚህ ትናንት በጁንቷ ምክንያት ያሁሉ ደንብ ይፋሰስ አሁን አብቹ ያንን ሰንሰለትና መጋረጃ ቀርቶ ሰላም አምትቶ ኢሳያስ ፈወርቂ ኢትዮጵያ እየመጣ በነና እያለ ነውኢትዮጵ ስትፈርስ ቆሞንኢትጵእ እየፈረሰኝ ነው ዋና ቅንዷ መከላከያ ተመቷል መከላከያ ሲመጣ ቆሞ እንዲ ነው የፈለጋችት ጎረቤት ሀገርነት ወዳጅ ሀገር መባል ምንድ ነው እነ ፈረንሳይ እኮ መአት መሳራ ሰጥቷል ለዚህ ጦርነት እነ ራሻ ሰጥቷል መአት ያልተናገሩ ጀርመን እንኳን አውቃ ለጦር አይሎች ብላ ለዚህ ጦር እርዳታ ነው የሰጠውትን መንገሯን ፈርታ ለጦር አይሎች እርዳታትንሽሰጥቻለሁ ብላ በሚሊዮን የሚቆጠር የህክምና ቁሳቁስ ልካለች ኮ ጀርመን ሳትናገር ብዙዎቹ በስውር ረድተዋል ምክራቱም ማዕከላዊ መንግሥት ሲፈርስ ዝም የሚል የኢትዮጵያ ወዳጅ የለም ላቱ ካልሆነ በስቀማለትነለሳ ፈር ደግሞሁን ቁጥር አንድ ኢትዮጵያዊ ነው ቁጥር ድ ኢትዮጵያ ወዳጅ ነው ስለዚህ ጁንታ የሁለታችንም የጋራ ጠላታችን ነው አብረው ገጠው ደቀሱ ምንድነው የሚጣራ ከዚህ በላይ መመታታቸው በጋድ እኮ ነው የተመቱት ሰራዊቱ ሲመታ ወደ ጎሮቤት ልንዋጋ ድንበር ላይ ስንጠባበቅ የነበረው ከኋላ ወዳጅ ሲወጋው ወደ ጠላት ክፍል ሸሽቶ ነው እኮ ጠላት ነቸው ኤርትራ ብሎ ሲጠብቅ የነበረውን ወታደር ራቁታቸውን እነሱ ጋር ገብቶ ራሱን አደራጅቶ ጥጥቅ ከነሱ ተቀብሎ ስንቅንቅና ልብስ ለብሶ እኮ ነው ጁንታውን ተመልሶ ይመቱት አብሮ መጥቶ ቢመታስ ምናውር አለው ኢትዮጵያ ማዕከላዊ መንግስቷ ስትፈርስ ቆሚያ ላይም የሚል ጎረቤት አገር ማንም አገር ያረጋል ማንም አገር አገሪቷ እንዳይፈርስ ስለሚፈለግ ስለዚህ ወይኔ እንትናችሁን እኮ ኮሜንታችሁን እንዳላነብ አረገኝ እንትኑ ምን እንደሆነ አላቅምና አይታየኝም ትንሽ ትንሽ ነው ከስር ከስር እንትኑን አሳድጌው ነው ምንድን ነው ይሄ ለማንኛውም በኋላ አንብላቸዋለሁ ቁጭ ስል እየሳኩም ስድባችሁንም ምናምን እንጆ ያደረግበታለሁ ለማንኛውም ስሙኝ ሶ እነ እየዬ ተራ እነ ተራ ከየት እስከ የት አስረዋል መልእክቱን ከጁንታ ይወስዳሉ በመረጃ ቲቪ ና በእየየ ሳተላይት ለነ እንጅረንን ለነ ማነችቺ መስከረማ በራ ከነዚህ ጋር ተሳስሮ ባላደራና ባላንበራስ የሚለውን መዋቅር በደንብ እየሰሩበት ነው በውሸ ፕሮፖጋንዳ ጌም ኦቨር ነው ወንድሞች አትርከሙ አትርከሙ አሁን ጊዜው የኢትዮጵያኖች ነው ዘረኞች እየከሰሙ ሆዳሞች የሚጠፉበት ወቅት ነው ኢትዮጵያ ማለፊ ያለባትን ፈተና አልፋለች አልፋለች ዛሬ የሀገር መከላከያ ሰራዊት ጥሩ ወጣቶችን አስመርቋል ነገም ይመርቃሉ ለሀገር ፍቅር ያላቸው ኢትዮጵያዊነት የሚዘምሩ ወጣቶች ወደ ውትድርና ገብቶ ውትድርና ቆንጆ የሀገር ፍቅር እንደሆነ የሚማር ሰራዊት ይገነባል ስለዚህ ዘረኞች ይዳሸቃሉ አሁን እንደዚህ እየታሹ የዘረኞች ተላላኪ የጁንታዎችም እናንተም ፌስቡክ ላይ እንጂ መሬት ላይ የላችሁ ትሰሙኛላችሁ እየሰማችሁኝ ይመስለኛል መቼም ሶ ኤርትራ ገብቶ አሁን አጣሪ ኮሚቴ ብላችሁ ካልጨዋችሁ ነጌ ጉዳዩን ወደ አማራ ልዩ ኃይል ለመመለስ ነው ይላሉ አረ አያችሁ እንዴት ትፎዞ ለማግኘት አይ ይጣራልን ብሎ የአማራ ልዩ ዝሆን ኃይል ከእናንተ ጋር እንድጮ አማራው ከእናንተ ጋር እንድጮ ልዩ ኃይሉ ከእናንተ ጋር እንድጮ አይ ኤርትራ መግባቷን በልዩ ኃይል ይጣራ ቢገባስ ምችግር ገብቶ ቢደሽ ኮ ጁን ታውን ምችግራለሁ ምክንያቱም ሀገር ስትፈርስ ጎረቤት ሀገር የትኛውም ሀገር እገዛ ያደርጋል ማዕከላዊ መንግስቱን ለመናድ የተደረገ ጦርነትን ማክሸፍ ምን ወንጀል አለውና ምን አለው እናንተ አላችሁ አደለ ያኔ ከኤርትራ ጋር ጦርነት ባልታረቅን ጊዜ ግንቦት ሰባትና ኦነግዛ ተቀምጣችሁ ፍየል እየጠበቃችሁ ሰርጎ ገብ እየቀባችሁ ሲቪል ያለ ላይ ቦምብ ያፈነዳችሁ ስታቃጥሉ የነበረው ያኔ እንኳን እየሰራን ነው እያላችሁ አይደለም እንዴ ያኔ ወዳጃችሁ የሆነ ኢሳያስ ሰፈርቂ ዛሬ ከአብይ ጋር ስለታረቀ ዛሬ ከኢትዮጵያ ህዝብ ጋር ስለታረቀ ነው የናንተ ጠላት የሆነው ከጁንታ ጋር ስለተጣላ ትናንት ግን እናንተ ወዳጅ ነበር ትናንት ግን እናንተ ችግር ፈቺ ነበር ትናንት የእናንተ መልአክ ነበር ትናንትና የእናንተ ጀግና ነበር ትናንትና የአገር መሪ ነበር ዛሬ ግን ዲሞክራሲ በአገሩ ያሌለ ምርጫ ያነ የምን ብላችሁ ነበር እዛ ናችሁ እሱ የማቀውን ነገር ለእናንተ እንዲሰጥ ለምን ሄዳችሁ የዛ ጊዜ የሚጠይቃችሁ ማህበረሰብ ስለሌለ ዝም ብላችሁ አፋችሁን ታጥቡበታላችሁ ትበጠረቁበታላችሁ አንተ ለምን ሰረክ አንተ ለምን ነካ ያኔ ሚሊ የለም ለአንተ ሲሆን ኢሳያስ አፈወርቂ መልአክ ነው ለሌላ ሲዮ ሰይጣን ነው የሚሆነው አረባክ ለማቅሽ ታጠኛ አለ ሰው ዮ ፓርላማ ውስጥ ለማቃቹ ታጠኑ አሁን ዞሮ ዞሮ ሰላም ነው አቶ ሽመልስ ነው የኦሮሚያ ክልል ሽመ ፕሬዝዳንት የኦሮሚያ ግብርና ማህበረሰብ ላይ የተነጋገረ የተናገረው ለምን የሆነ ቡድንን እየየ እንዳስባለው አላቅም አንድ የኦሮሞ ሰው ሲናገር እየየ የሚሉ ሰዎች አሉ አቶ ሽመልስ የተናገረ ለእኔ በጣም በሳል እንደዚህ አይነት ንግግር ተዋቶ ለትም ለሽመልስ በጣም ኢትዮጵያ የሰበከበት የኦሮሞ ህዝብ ኢትዮጵያን ለማዳን በግብርና መሪ አርጎ ከደህነት መውጣት ያስተላለፋቸው መልእክቶች በጣም አቶ ሽመልስ እኔም የኦሮሚያ ክልል ፕሬዚዳንት ሆኖ ንግግር ተዋጥቶለታል ብዬ ያዳመጥኩት የትናንትና የአውለታው ንግግሩ ነው ለምን እንደዚህ አይነ ንግግር ተናገረ ብሎ ይ የሚሉ ቡድኖች ስሰማ የመጣት ጊዜ ደረሰ ከማለት ውጪ ሌላ ምንም ማለት አልችልም እንደ ሀብታሙ አያሌ ለመዋሸት ሲፈልግ የመጣት ጊዜ ደርሷል ማለት ይሻላል ይላል ለመዋሸት ሲፈልግ ነው እግዚአብሔርን ነው የሚጠራውና